ሙሴን አያድነው አለ ሌላ ቴክኒካል ኢሹ ሲይን ኤርዶዋን አያድነው ሳዳም ሁሴን አያድነው ሙላድም ፑቲን አያድነው ማንንም አያድነው ባም ያለ ሰው የለም ለማንኛውም ለጠቅላላው ቀጥ እንዲሆን ሰዋን ገባ ማለት ነው ያልነው 4 ኪሎ sultaan ማለት እኛ አድራጊ ፈጣሪ መሆን ፍላጎት የለንም ነው ያልነው ግን እነዚህ ሰዎች እናሳደድ እንጦጦ ደርሰሽ አትመለሽ መጅ ያው ቢሾፍት ከደረሰ ቢሾፍት ድረስ እንሄዳለን ሙያት ይላች የቀረብኩ ጽሁፍ የህዋቱ ቃል አቀባይ ጌታቸው ረዳም የሰጠውን አነጋጋሪ ቃለ ምልልስ ተከትሎ ጌታቸው ሽፈራው ኢትዮጵያ ከጦርነት በኋላም ታስብ ሲል የጻፈውን ወቅታዊ ጽሁፍ ይሆናል። ጽሁፉ በርከት ያሉ መረጃዎች የያዘ ስለሆነ እስከ መጨረሻው አብረን እንከታተለው። ድሮን መተሳጣቸው ነው ድላቸውን የምትገንበት ለጥቃቸው አለ ሌላ ቴክኒካል ኢሹ ስለገባ አልፈልግ አብይን ኤርዶዋን አያድነው ሳዳም ሁሴን አያድነው ሙላድም ፑቲን አያድነው ማንንም አያድነው ጆ ባይደን ነው ግፋዊል ካዳ ነው በሰላም ተቀበል ብሎ ከገፋው በሰፈልኩ ላይ አድነው ይችላል ወይዘንደሮ አያድነው ቻለግሮ አሸባዩ ቴነግ ሀገሏል ክፉ ቴነግ በአይምሮ ህመምተኛ ስም ስለላ ስለሚያከድ ሌላውን በዛ መልኩ የሚሰልለው ሲመስለው ለቃቅሞ ፈጅቷቸዋል ዓለም በቀን ብሎ የተቀመጡ መነኩሳት ላይ ነው ፈጽሟል ገሏቸዋል በቀን አንዴ ለሚቀምሳት መቁንን የተቀመጠ ዱቄታቸውን ዘርፍ ወስዷል አይጠቅመኝም ያለውን ዝናብ ያረሰረሰው መሬት ላይ ከጭቃቀር ቀላቅሎታል ለዘንድሮ ብቻ ሳይሆን ለቀጣይ ዓመትም ምግብ እንዳይኖራቸው ሰብላቸው ላይ እንስሳትን ፈቶ ለቆበታል በአፋር በኩል የፈጸመው ብዙ አጀንዳ መሆን ነበረበት ራሱ ወሮ ያፈናቀላቸው ምስኪኖች አፍጭፏል አስቡት የኢትዮጵያ መከላከያ 240 በላይ ተፈናቃዮች ላይ ጉዳት ቢያደርስ የሚመጣውን የጫና ጋጋታ ከ107 በላይ ህጻናት በኢትዮጵያ ሰራዊት ተገደሉ ቢባል ምዕራባን ጣ ኤክስዮን ግን እንደማገደን የቆጠሯቸው ዝም ጭጭ ብሏል አጋምሳ የተባለ መንደርን ማጥፋቱን አንድ የዓለም አቀፍ ሚዲያ ከሳተላይት በታገዘ መረጃ አውጥቷል ለወትሮ የተነቃላቀባ ዩቲዩቦች የሰሩትን የሐሰት ዜና ሳይቀር ሲቀባበሉ የምናውቃቸው ሚዲያዎች አንድ መንደር ሲወድም ዝምታቸው ጥልቅ ነው ይሄንን ለነጻ ለማውጣት የሚደረጉ እንቅስቃሴ ጣላት አለኝ የሚለው ሰራዊት በተንቀሳቀስበት ቦታ በሙሉ ማድረጋችን ቀጥላልን ያስቀምጥናቸው ከመሆነታዎች አሉ። የኢትዮጵያ መከላከያ ሰራዊት ከትግራይ ወጥቶ ራያ ላይ ወራ ደጀመረም የመጀመሪያ ጭፍጨፋውን የጀመረው የኦፍላ ሙስሊሞች ላይ ነው። የኢትዮጵያ መከላከያ ሰራዊት ያውም በማንነት ከማንነትም በእምነት ላይ መሰረት አድርጎ ጥቃት ቢፈጽም ምን ሊፈጠር እንደሚችል ማሰብ ነው። ቴህነክ ሲሆን ዝም ተብሏል። አሸባሪው ቴህነክ በመድር ላይ አንደኛ፣ ሁለተኛ፣ ሶስተኛ ወዘተ ጠላቴ ነው ብሎ የፈረጀውን አማራ ላይ የፈጸመውን ወንጀል ስፋቱን የምናየው የወራቸው ቦታዎች ሲል ከቁናም ብዙ አስደንጋጭ መረጃዎች ተጠብቁናል ለመደንገጥ ሳይሆን ይሄን አረመኔ ለመታገል መዘጋጀት አለብን ገና ከተሞቹን እንዲያዘ ያለ የሌለው ንብረት አሽሽቷል ተዋጊዎቹ መካከል ግማሹ ዘርፈት ከብራለ ተብለ መጣ ነው ለዘረፋ ያቋቋመ ብርጌድና እሱ ጋንታ እስከሚለው ኃይል አለው ልክ እንደ ውጊያው ልዩ ተልእኮ እዝና ግምገማ አለው ድስትና ባንኪያ ዘርፎ ሪፖርት ያደርጋል ለሚፈልገው አካል ያደርሳል በ እዝና ሰንሰለት ነው ዘረፋው የተፈጸመው በየገባባቸው አካባቢዎች የቆስጥረቱን ለመቅረፍ የመንግስት ተቋማት ማህበራዊ አገልግሎት የሚሰጡ ተቋማት የግል ንግድ ቤቶችና የግለሰብ ንብረቶች በሙሉ ተዘርፈዋል መውሰድ የማይችላቸውን ህዝብ እንዳይጠቀምባቸው አውድሟል ጓዝ የተባለ ምንም አላቋረጡም በቃ ሊጥ በርበሬ እስካሻቦ ድረስ ዝቅተኛን በዋጋ ደረጃ አሻቦን አሻቦን ይሄ ነው ማለት የጤፍ ነው ምንድነው የጤፍ ምን የገብስ ማናቸው ምን ያረጉት አልጡ እኛ ምን እንደረጉት እንጃ በመኪና እየጫነው ታዲያ በአንድ ትንሽ ከተማ ብቻ 200 ባጃጅ ወደ ትግራይ ተጭኗል ከትንንሽ ሱቆች ጀምሮ ሸቀጣሸቀጥ መደብሮች በሙሉ ተዘርፈዋል የሆቴል ቁሳቁሶች የብረትና ወዘተ መጋዘኖች መላዎች ቃዎቻቸው ተወስዷል ወልዲያን ጨምሮ ዩኒቨርሲቲና ኮሌጆች ሐኪም ቤቶች ቴክኒክና ሙያዎች ትምህርት ቤቶች በሙሉ ወሳኝ ቃዎች ተዘርፈዋል ወጣቶች ተደራጅተው የሰሩባቸው የነበሩ ማምረቻዎች ከነ ማሽነሪዎቻቸው ተወስዷል መኪናዎች መካከል ወደ ትግራይ በ
ተከታይ ተጫኑና በቦዴ ተካፈለው ብዙ ናቸው። ቀሪው የተዘረፈውን ሀብትና ንብረት ይጓጓዝበታል። ሌላው ደግሞ የአሸባሪው ኃይል ማመላለሻ ነው። ባንኮች፣ የአማራ ብድርና ቁጠባ ተቋማት ገንዘባቸው ተዘርፏል። ከቁሳዊ ውድመት የከፋው ግን በሰው ላይ የደረሰው ነው። ትህነግ በመድር ላይ የሚጠላው አማራይ አቅጦት የነበረና በመጀመሪያው የህግ ማስከበር የተጋለጠ እቅድ ተገኝቷል። ይህ እቅድ በዋነኛነት የአማራን ቢያንስ ሁለት ትውልድ መፍጨት ላይ ያለመ ነው። ከትህነግ ስልጣን መምጣት በፊት የተወለደና ባለፈው የስልጣን ዘመኑ ሲታገለው የኖረውን የአማራ ልሂቅ መፍጨት አንደኛው ነው። የአማራ ልሂቅ ሲል ብሔሩ ምንም ይሁን ምን ስለ ኢትዮጵያ ያስበውን ይጨምራል። በዚህ ወቅት እየተቃወመው ያለውን ሁሉ ያካትታል። ሁለተኛው ደግሞ አዲሱን ብሔርተኛ ትውልድ መፍጨት የሚል ነው። በዚህ መሰረት ቤት ለቤት እየዞሩ ብዙዎችን ፈጅቷል። ለጊዜው የጥላቻውን አደረገው እንጂ ዋና እቅዱን አሸንፎ አማራውን ወይም ኢትዮጵያን በስሩ ቢያደርግ እተገብረዋለሁ ብሎ ያስቀመጠው ነበር። ገና ወራ ላይ እያለም ግን በርካታ ንጹሃን ላይ ጭፍጨፋ ፈጽሟል። ብዙ በታገለችው ወልዲያ ከተማ ወጣቶችን ቤት ለቤት እየዞረ ገሏል። በሚሊዮን የሚጠጋ ህዝብን አፈናቅሏል። ገበሬው ተረጋግቶ እንዳያርስ አድርጓል። ሲቪሎች የሚኖርባቸውን ማይጠምሬን፣ ወልዲያን፣ ደብረታቦርን፣ ቆቦን ወዘተም ቀጥሏል። ያም ሆኖ ኢትዮጵያ ይህን ጠላት እየመታች ከጦርነቱ በኋላስ ብላስ ማሰብ አለባት። ዋና ትኩረቷን ጦርነቱ ላይ አድርጋ ጦርነቱ ማሸነፍ ግዴቷ መሆኑን አምና ጦርነቱን ካሸነፍኩ በኋላስ ብላ ማሰብ አለባት። ነገ ከጦርነቱ በኋላ ለሚመጡ ፈተናዎች ጎን ለጎን መዘጋጀት ግድ ይላል። እነዚህን ሽፍቶች ልክ ሳናስገባ አናቆምም ነው ያለው። አናቆምም። አንድም ለቀጣዩ ሽብር ወቅት ወገብሽን ጠበቅ አድርገሽ ተዘጋጂ ብሏት፣ አሁን አሸባሪ የምንለው ትህነግ ካሁኑ በባሰ ደመጣጭ አሸባሪ ሆኖ ሊቀጥል ይችላል። አሁን ያለው ትህነግ በርካታ ሙከራዎችን አድርጓል። ከሁመራ እስከ ጅቡቲ መስመር ለማስከፈት ብሎ ባክኗል። ከወልዲያ እስከ ደብረታቦር፣ ከማይጠምሪ እስከ ሰቆጣ መምቻ መስመሮች ፈልጎ ወዲያ ወዲህ ብሏል። አሁንም ያላረፈባቸው ቦታዎች ብዙ ናቸው። ባለፈው በገፍ እንደወረን ሁሉ አሁንም በገፍ ለመውረር በመቶ ሺህ የሚጠጋ ሰራዊት እያሰለጠነ ይገኛል። ይሁንና ሰሞኑን ትንሽ የዛለ ይመስላል። በየግንባሩ የረገፉት ጥላቻና እዝ ተዋህዶ ናላቸው የዞሩ ወጣቶች ደምና አጥንት የሚፈልገውን ውጤት አልሰጠውም። እስካሁን ቢበዛ አዲስ አበባን በእጅጉ ቢያንስ ደግሞ ጎንደርና ባህር ዳር ከተሞችን ይዞ ውድመት መፍጠር፣ የጅቡቲ መስመርን ቆርጦና ወልዲያን ይዞ መደራደርን ትንሽ ግቡ አድርጎ ይዞ ነበር። አልሆነም። በተለያዩ ቦታዎች ሽንፈትን እየቀመሰ ነው። በአፋር ያለቀበት የሰው ኃይል እንዲህ በቀላል የሚገመት አይደለም። በጋይንት፣ በማይጠምሪ፣ በመርሳና ወልዲያ መስመር ማዕት ወርዶበታል። በአንዳንድ ግንባሮች ሰራዊቱ ተስፋ ቆርጦ እየሸሸ እርስ በርስ እስከ መግጠም ደርሷል። በምዕራብ ግንባር የሸሸ ያስቸገረውን ሰራዊት መካከል ቀላል ቁጥር የሌለው በጀኔራል ምግበ ኃይሌ ትእዛዝ እየተረሸነ ነው። የትህነግ ኃይል በቪዲዮ ሲጨፍር የምናይበት ስሜት አሁን ወደ ተስፋ መቁረጥ እየተቀየረ ነው። በአንዳንድ አካባቢዎች ወደ ትግራይ አሳልፉን እያለ በሽማግሌ እየተማጸነ ነው። ወደ አዲስ አበባ ለመድረስ አሳልፉን እናንተን አነካም ሲል የነበረ ኃይል ቀኝ አላዞር ብሎ ወደ ትግራይ ልመለስ የሚለው ወዶ አይደለም። አዲስ አበባ አንገባም ያለ ሰው የለም። ለማንኛውም ለጠቅላላ እውቀት እንዲሆን አዲስ አበባ አንገባም አላልንም። ያልነው አራት ኪራጊ ፈጣሪ የመሆን ፍላጎት የለንም ነው ያልነው። ግን እነዚህን ሰዎች ስናሳድድ እንጦጦ ደርሰሽ ቶም አልተሳካለትም። ገበሬው መቶ ብር አትርፎ ያለችውን ጥቂት ጥይት ከሚጨርስ በተወሰነ ጥይት ከቦ አጥቅቶም ተፈቅዶልሃል ውሰድ የተባለው መሳሪያ ተረክቦት ራሱንም ሀገሩንም ከጠላት እየተከላከለ ነው። ትህነግ እንደወረረ ቢሆንም ካሰበው አንጻር ብዙ ሽንፈት ገጥሞታል። በአንድ ወር አዲስ አበባን እንይዛለን ተብሎ ልጆቹ ወደ ጦር ግንባር ሄዱበት ህዝብ ምሬት ሲያሰማ ከርሟል። ታምር ያመጣልናል ያሉት ትህነግ ትግራይ ጨለማ እንድትሆን አድርጓታል። ይህ ሁሉ ብዙ ተስፋ መቁረጥ ውስጥ የከተተው ትህነግ ከዋና ዋና የትግራይ ከተሞች ወደ ገጠሩ ክፍል ነዳጅና ሌሎች አቅርቦቶችን መጫን ከጀመረ ቆይቷል። ወደ ደደቢት አቅርቦት ለመውሰድ ጥረት ተደርጓል። መሳሪያና ጥይት በየአካባቢ ሲደብቁ ሰንብተዋል። ከወራ ወደ መንከባለል ብቻ ሳይሆን ወደ ጫካ እንደሚገቡም የይሆናል ትንተና አስቀምጠዋል ማለት ነው። በዚህ ወረራ አንደኛው የትህነግ ስልት የነበረው ቋሚ አለመሆን ነው። ፊት ለፊትና በተደራጀ ሰራዊት ከመዋጋት ይልቅ በተበታተነ ኃይልም ተቋማትና
የሚታወቁ ቦታዎች ፎቶ እየተነሱ አረውጡ እየተባለ ህዝብ እንዲሸበር ማድረግ ነበር። በሁሉም ቦታ ድርሷል እንዲባል ስነ ልቦና ስራ መስራት አንደኛው መንገድ ነበር። በዚህ ምክንያት በወራቸው አካባቢ ተዘርፎ የሚቀር ቀላል የማይባል ኃይል ሊኖር ይችላል። ረሃብ ላይ የከረመው ኃይል ገበሬውን እየቀማ ክረምቱን ያበቀለውን እየተቀመ ለመሰንበት እድል ያገኛል። ትህነግ ወረራውን ከመጀመሩ በፊት በርካታ ሰርጎ ገብ አሰልፏል። ይህ ሰርጎ ገብና በየአካባቢ የተበተነው ኃይል የአጥፍቶ መጥፋትን ጨምሮ ሌሎች ሽብርተኞችን ለማስቀጠል አቅም አንሰው ኢትዮጵያን የአይንሽ ቀለም አያምረንም ያሉ ኃይሎችና የደህንነት ተቋሞቻቸው የሚደግፉት ኃይልም እንደ ሱዳንና ግብጽ ያሉት የቅርብ ሀገራት የሚደግፉት ኃይልም ህዝብን በምድር ላይ ያለ ጭራቅ አድርጎ የፈረጀ ኃይልም ይህ ኃይል አሁን በተደራጀ መልኩ መንቀሳቀስ የሚችልበት እድል ካጣ በቀጥታ የሚገባው ወደ መጨረሻው ምዕራፍ ነው። ከአንዴም ሁለት ጊዜ የትጥቁ ትግልና የቀጥታ ጦርነቱ ተስፋ ካላማረለት የሚገባው ወደ ሽብሩ ወንጀል ነው። ለዚህ ደግሞ ለሌሎች አሸባሪዎች የድጋፍ ምንጭ ሆኖ ያገለግለው በጥላቻ የተነከረ ዲያስፖራ ማህበረሰብ አለው። ክልል የሚገኝ የጠላት ኃይልን እየደመሰሰ ከፍተኛ ድል እያስመዘገበ ነው ያለው እና አሁን ያለበት ወታደራዊ የጦርነቱ ደረጃ እንዴት ይገልጹታል? በጣም ስኬታማ ነው። አልኩሽ ሁለት ወር እንደሞላን አንቺን ሲያስታውሲን ሁለት ወር እንዳልሽ ሁለተኛ ወራችን ነው ወደ መቀለ ከተመለስን ትናንት ማለት ነው። ምለገ የትግራይ ሰራዊት እንቅስቃሴ ሲጀምር ሶስት መሰረታዊ ጉዳዮች ላይ ነው ትኩረት አድርጎ የተነሳው። መጀመሪያ ደረጃ ወራሪዎች ከትግራይ ተጠራርገው መውጣት መቻል አለባቸው። በሁለተኛ ደረጃ የትግራይ መንግስት በህዝብ የተመረጠ የትግራይ መንግስት ወደ መንበሩ መመለስ መቻል አለበት። ሶስተኛ የትግራይ ህዝብ የራስን ድል በራስ የመወሰን መብት በተሟላ መልኩ መረጋገጥ አለበት ብሎ ነው የተነሳው። እነዚህን አላማዎች ከማሳካት አንጻር ያሳካናቸው አሉ፣ ያላሳካናቸውም አሉ። ስለዚህ እነዚህ እስኪሳኩ ድረስ ሁሉንም አይነት እርምጃዎች መውሰድ እንቀጥላለን ማለት ነው። በተደጋጋሚ ስለው እንደቆየ ነው ጠላት የትግራይ ህዝብ ለማንበርከክ የትግራይ ህዝብ ለማጥፋት መንበርከክ ብቻ አይደለም ለማጥፋት የነበረው ፍላጎት በትግራይ ህዝብ ጠንካራ ክንድ የከሸፈ ቢሆንም አሁንም የቆመ ህልም አይደለም፣ የቆመ ፍላጎት አይደለም። ስለዚህ ጠላት አለኝ የሚለው እንቅስቃሴ እስኪቆም ድረስ በግልጽ ያስቀመጥናቸው ነገሮች አሉ። ያደገበት አካባቢ ነው እስካሁን ያልደረስ ነው፣ እሱም እንደርሳለን፣ ችግር የለውም። ጅቤ ብዙዎቹ በሙሉ ደርስንበታል። ትህነግ የሶማሊያ መንግስትና የኤርትራ መንግስታትን በክፉ ሲያነሳ ነው የሚለው። በሶማሊያ የሀገሪቱ መንግስት ላይ ፈንጂ ሲያፈነዳ የሚውል አልሸባብ አለ። ብዙ አቅም አይኖራቸው እንጂ የኤርትራ መንግስት የሚቃወመው ከሽብርም ጋር የተገናኙ ቡድኖች አሉ። እንዲያውም ከቅርብ ጊዜ ወዲህ አንዳንዶች በውጭ መንግስታት ደጋፊነት ሱዳን ላይ ከትህነግ ጋር አብረው እየሰሩ እንደሆነ የተነገረ ነው። ትህነግ ከአብዛኛዎቹ ሽብርን ጀብድ ካደረጉ ንጹሐን ሲቀጥፉ የሚውሉ እንደሆነ ክሸኔም የቅማንት ኮሚቴ የጉሙዝ ታጣቂ ወዘተ ያሉ ኃይሎች ጋር አብሮ እየሰራ ይገኛል። ይህ ጥምረት ለጦርነት እንኳን ባይሆን ቦምብ ለማፈንዳት የደረሰ ሰብልና አሮጌ ሰፈር የበዛባቸውን ከተሞች ለማቃጠል፣ ንጹሐንን አግቶ ገንዘብ ለመቀበል፣ ህዝብን ከየቀየው የጨፈጨፉ ቀሪውን ለማፈናቀል አያንሱም። በመሆኑም ኢትዮጵያ ጦርነቱ ላይ አተኩራ ቀጣይ ፈተናዋ ሽብር መሆኑን በሚገባ ማሰብ፣ ማሰላሰል፣ ማቀድ ይገባታል። ሀገራቸውን አበዳሪ ድርጅቶች ወደኋላ ማለታቸው፣ ኢንቨስትመንት መቀነሱ ወዘተ ሲያዝ ብዙ ጫና አለው። ኢትዮጵያውያን እንደ ህዝብ ኢትዮጵያ እንደ ሀገር ከጦርነቱ በኋላ ሊገጥም የሚችለው ማህበራዊና ኢኮኖሚያዊ ቀውስን ባለመዘንጋት ዝግጅት ያስፈልጋል። ቢያንስ ዱብዳ እንዳይሆን መስራት ያስፈልጋል። ለምሳሌ ኦይሌ ጋ ለመስራት የሞከር ነው። ወደ ሞያሌ የሚሄዱትን እነሱ ይዝሉናል። እንደዚህ አይነት ተጋግዘን እነዚህን ሸቶች ልክ እናስገባቸዋለን የሚል እውነት አለኝ።
ሶስተም ከጦርነት ቀውስ የሚኖረው ፖለቲካ በሚገባ መታሰብ አለበት። አሁን ከብዙ ሲራ አልፈን ጦርነት ውስጥ ገብተናል። ጦርነቱ ደግሞ ከአንድ ቡድን ጋር የሚደረግ አይደለም፣ እየወጋን ያለው ዓለም ነው ብሎ ማመን ያስፈልጋል። የሰራዊቱን እንቅስቃሴና ዝርዝር መረጃዎች ለተነግ የሚያደርስ ዓለም አቀፍ ኃይል አለው። የእርዳታ ድርጅቶች ቀለብ ሰፍረው መረጃ አቀባዩ ጠላቴ ብሎ ይዘመተበትን የሚያወግዙለት ትህነግ የሚፈጽመውን ወንጀል የሚሸፋፍኑለት የጦርነት አካል ከሆኑ ቆይቷል። የውጭ ደህንነት ኤጀንሲዎች የፌዴራልና የክልሎችን ኃይል አሳለፍና ወታደራዊ አቅም ተንትነው ሰርተው ይሰጡታል። ለሰርጎ ገብ ወዘተ ምቹ ሁኔታ ፈጥረውለታል። ኢትዮጵያ አሁን ከተንቤን ሸለቆ የወጣ ቡድን ሰበብ ዓለም ሴራ የሚያወካባት ሀገር ሆናለች። ይህ ሴራና ደባ ነገም እሳቱ አይጠፋም። እንዲያውም ፊት ለፊት ለመገኘት ከማይፈልጉ ጦርነት ይልቅ እጃቸውን የሚያስገቡበት የሰላማዊ ፖለቲካ መድረክ ላይ ብዙ ጫና መፍጠር ይችላሉ። ከጦርነት የተሻለ በቀጥታ ጫና ስለሚያሳድሩበትም ነው ውይይትና ድርድር ጅኒ ጃንጃ የሚያበዙት። ለዚህ ደግሞ በርካታ ተላላኪ አግኝተዋል። ወራሪዎች በብዙ አማራና አፋር ሲዘረፍ የዝሆን ጆሮ የደረቡ ተላላኪዎች ፈጥሯል። ከወራት በፊት ትህነግ ያቀነባበረውን ሐሰት ይዘው የሰብአዊ መብት ጉዳይ ሲያነሱ የነበሩም አሁን የአፋርና የአማራ ህዝብ ሲወረር ሲጨፈጨፍ ለስልጣን መወጣጫ ድልድይ የሚመስላቸው የስልጣን ቁማርተኞች በኢሞል ከውጭም በአንዳንድ አካላት ጋር የተላላኪነት ፊርማቸውን ካሳረፉ ቆይቷል። ከትህነግ ጋር በሚደረገው ጦርነት ሰራዊቱ ላይ እየደወሉ ሴራ አለ ጥለውጣ እስከ ማለት የደረሱም የተላላኪነት ቀብድን የጎረሱ ሞልቷል። የኢትዮጵያ ህዝብ ትኩረቱን ከትህነግ ላይ እንዲያነሳ ሰበብ ፈልገው የሚሰሩበት የትህነግን ድል ቤታቸው ውስጥ ሆነው በማያውቁት ትግረኛ ሙዚቃም ደስታቸውን ገልጸው በአደባባይ ስለ ህዝብና ስለ ሰለጠነ ፖለቲካ የሚቀልዱ ዘመናዊ ባንዳዎች ትህነግን እንደ ሙሴ አይተው ለስልጣን ሲያዛጉ የሚውሉ ህልመኞች ሞልቷል። በአንጻሩ ደግሞ የፖለቲካ ልዩነታቸውን የተምጥለው ግንባር የተገኙ ኃይሎች አሉ። ኢትዮጵያ ከአሁኑ ባንዳና መልካም ልጆቿ ለይታ በባንዳነት ሲሰራ ከነበረው ካድሬ ሲሸሽ ከነበረው ሹመኛ ፊት ለፊት የቆሙላትን ካልመረጠች፣ እንዲሁም በጦርነት ወቅት ከኋላ ሆነው ሲያስወጓት ከነበሩት ተቋሚዎች ይልቅ ጠላት ለተጋፈጡላት ቦታ ካልሰጠች፣ ትህነግ የትም ሆኖ የሚረብሻት የውጭ ኃይል ተላላኪ የሚያሰማራባት የሰነፍ ባድማ ሆና ትቀጥላለች።